ህፃን ልጅ በጋዝታው ላይ ወጣ ያልከው ልጅ አለ። በነገራችን ላይ ብዙ ሰዎች እሱን ስለላዩት አይታል እንትን አለውኩ እቺ የግሉኮስ ተሰክቶለታል። አዎ በዛች ፎቶግራፍ በተነሳው ሰዓት ላይ ለብስ ነፍሷለች ማለት ነው ግሉኮስ ከተሰካለት። እቺ ፎቶግራፍ በተነሳችበት ሰዓት ላይ የግሉኮስ ኦሬዲ ነፍሷ ልወጣች ነፍሷ ወጣች ልጅ አይደለች። በኢንተርኔት ላይም በሚወጣበት ሰዓት ካቨር ዳልነበረ ፒክቸር ካቨር ዳልነበረ ዩዥዋሊ ካቨር ያደርጉታል ሬሳ በሚሆንበት ጊዜ የትም ቦታ በኢንተርኔት ላይ በወጣበት እንትን ላይ ኦፕን ለምን ያቺ የግሉኮስ ስላለች ማለት ነው ቁስለኛ ነው ማለት ነው ህይወት አልወጣችም ማለት ነው። እኛ በእኛ ጋዜጣ ላይ በሚወጣበት ጊዜ ያቺ የግሉኮሷ በደንብ አትታይም ለምን የህትመት ጥራተኛ ሀገር በጣም ዝቅተኛ ነው። እንትኑ ላይ አለ እንትኑ ላይ ዳሚው ላይ አለ ማለትም ወደ ማተሚያ ቤት የሚሄደው PDF ላይ ሲወጣ ግን ታትሞ ሲወጣ ግን ያቺ ደብዝዞ ነው የሚታየው ግልጽ አይደለም ጎልቶ የሚታየው ያ ልጁ በህክምና ላይ ያለ ልጅ መሆኑን አይታየም። ልጁ ህይወቱ አልፏል አላልፏል እንግዲህ እግዚአብሔር ይወቅ እኔ ተርፏል ብዬ ተስፋ አደርጋለሁ። ለማንኛውም በህክምና ላይ ያለ ልጅ ምስል ነው እና ከዛ ቆያ ነው ያወጣ ነው ያንን እንትን ብለን ነው አሁን ሌላ ያነሳው ጥያቄ በወቅቱ የነበረ አይደለም ያልከኝ እሱን ቼክ አላደረ በወቅቱ በስፋት እንትን ላይ ነበር ምንድነው ሶሻል ሚዲያ ላይ ነበር በኋላ አንተ ያልከው አሁን ጥያቄ አንስተሃል በጉግል ላይ ቼክ አላደረግ ነው ምንድነው እናቀር ግን በወቅቱ ለነበረው እኛ ያገናኘነው አሁን አንተ እስከምትለው ድረስ እኔ እርግጠኛ አልነበርኩም ግን ያገናኘነው በወቅቱ በቀስቶ አንድ በዚህ በወቅቱ በስፋት ተሰራጭቷል እንትም ይመሳሰላል እንጂ ፎቶ የቆየ ኦኬ ማን ነው ወይ ቼክ ተደርጓል ልጅ ካላደረኩት ግን አሳምሽናችን አሁን ስህተት ነው በዛ መንገድ ሄደን እሱን ካደረግን ስህተት ነው ግን ቼክ አድርገዋል እና ብዙ እንደው ጎግል ኢሜጅ ላይ ቼክ አድርገዋል የቆየ ነው ኦኬ አኔ እሱን እንግዲህ ስህተት ነው ማለት ነው እኛ እንትላልነው ግን ኤኒዌይ ግን በቀስት ነበር በዛ ሰዓት ላይ ልጅ ሰዎች ሲመጡ የነበረው አሁንም ማለት ነው ግን እኔ አሁን የምትለው ነገር ለኛ አሁን ትምህርት ነው ጉግል ኢሜጅ ውስጥ እናስገባዋለን ከዚህ በኋላ ጉግል ኢሜጅ ውስጥ አላስገባለሁ ሲምፕሊ ግን ወነ በዛ ሰዓት የተከሰተ ነው ብለን እንትን ብለናል ግን እዛው ወድቀ እንትን ውስጥ የተደረገ ነው በያስባለሁ እኔ አሁን ምንድነው እምነት ነው እምነት ጣልን ስተት ነው ትክክል ነው እኮ እኔ ስተት አይደለም ይያልኩ የተከራከርኩኝ አይደለም እኔ ጉግል ኢሜጅ ውስጥ ራን አደረኩት ግን ራን አድርገው ግን በፊት የነበረ ምስል መሆኑን ይደረሱበት ካለ ስተት ነው ይሰራ ነው ግን እንዳልኩ በወቅቱ የነበረው ጥድፊያ ያፈጠረው ነው ዲሊብሬት አይደለም አንድ ሁለት ደግሞ በነገራችን ላይ አንድ እንዳልኩ በህክምና ላይ ያለ ልጅ ነው እሱ ልጅት ማለት ነው በማንኛቸውም ስታንዳርድ በህክምና ላይ ያለ ነገር ይወጣል ሬሳ የሞተ ምናምን የሚለው ላይ የሚያከራክር እሱ ማከራከሪ ነው እሱን ኮንሰንሰስ የለም መውጣት አለበት የሚለው አለ መውጣት የለበትም የሚለው አለ እሱ ላይም ኮንሰንሰስ የለም አጨቀጭቅጣን መታየት አለበት ለምን ችግሩ በደንብ ጎልቶ የሚወጣው ሲታይ ነው የሚለው አለ አይ የሰው ደግሞ እንዳይደነግጥ ጻራት ይመለከቱታል የሚመለከተው ሌላ ነው የሚላለ ይሄ ክርክር ማያልቅ ክርክር ነው በየትኛው ወገን ነው ሰው ያለው የምታርፈው የሚለውን ከግለሰብ ግለሰብ ይለያያል ግን አብሶሉት አይደለም just consensus ይል መውጣት የለበትም የሚል ህግ የለም ከዛም የባሰ ቆ ነገር ነበር አዎ እዚህም ነበር በውጭ ሀገርም ደረጃ እንትን አለ የሩዋንዳ እንትኖች እኮ ፍለፊት እኮ ፐብሊሽ ተደርም ለ እኔ ስተት ነው የሚለው ላይ እንዳልኩ እዛ ላይ ስተት ነው ምለ ምንድነው በዛ በወቅቱ የተፈጸመ ካልሆነ አትሊስት ካፕሽኑ ላይ በቤንሻንጉል የሞተ በቀስተ የተመታለች ቀደም ብሎ ካፕሽን መኖር ነበረበት በቤንሻንጉል ስኮነ ድረስ ግን ሊቀርብ ይችላል በፊትም እሱም ካፕሽን ጉዳይ መኖርና ለመኖር ነው ግን ቀደም እንዳልኩ የሞቱ ሰዎችም ቢሆን ምስል በጋዜጣ ላይ
ወይም ቴሌቪዥን ላይ መውጣት አለበት ወይም በኢንተርኔት ላይ መውጣት በፌስቡክ ላይ በዚህ ብቻ በፍለፊት መውጣት አለበት የለበትም በሚለው ዲቤት ላይ ስምምነት በቀላሉ ሊደረስ ማይችልም በያስባለሁ ለምን ችግሮች አንድ ቦታ ላይ ያሉ ችግሮች አንድ ሺ ቃል አንድ ሰልፍ ይላል ፈረንጅ በሩዋንዳ የነበረውን እልቂት ለማስቆም ሺ ቃል ከመጽፍ አንድ ምስል ይበቃ ነበር አንድ ምስል ያስቆመው ይችላል እልቂት አንድ ዝግናኝ የምንለውን ሰው በብዙዎቻችን ዘንድ ዘግናኝ የምንለው ሰው ብዙ እልቂት ሊያስቆም ይችላል አሁንም በንሻንጉል ውስጥ በወቅቱ ተከስቶ የነበረውን ችግር በአንድ ምስል ማስቆም ከቻለን ምስሉን መጠቀም አለብን በያስባለን እኛ ያንን በወቅቱ ስናወጣው ምስሉን መስፈርታችን ይሄን በወቅቱ የነበረውን እዛ በዳር ሀገር የነበረው ችግሩ በደንብ የማይታወቅለት ማህበረሰብ ግን በሲኦል ውስጥ እየኖር ያለ ማህበረሰብን ችግር አጉልተን ማውጣት ነው የፈለግነው እሱን ደግሞ ለማውጣት አንድ ሺቃ በሁለተኛ ገጽ ላይ ከምናወጣ በመጀመሪያ ገጽ ላይ ያንን ምስል ማውጣቱ ይጠቅማል ብለን ስላሰብነው ሰው እየሞተ ነበር ሞቱን ማስቆም ነው የፈለግነው ሞቱን ለማስቆም የኛ ጠብታ ድርሻ እንዲኖር ነው የፈለግነው ስለዚህ ምስሉን በማውጣታችን በኩል ሪክሬት አናደርግ ሞት ስለነበር የሞት ሂደት ስለነበር ማለት እልቂት ነበር እልቂቱን ለማስቆም የኛን አስተዋጽኦ ነው የፈለግነው ስለዚህ እንዳልኩ አንድ ሺ ቃል ከመጻፍ በአንድ ምስል ነው ለማስቆም ሙከራ ያደረግነው በያስባለው ወደፊትም ደግሞ እንደዚሁ ተመሳሳይ ነገር ሲሆን እልቂት ባለበት ቦታ ላይ እኛ እልቂቱን ለማስቆም ፕራዮሪቲ መንሰጠሱ ነው እልቂታና ሞት ባለበት ቦታ ላይ ሰከንደሪ የሚመለከተው ሰው ስሜት ይጎዳልና ይጎዳም ይሄ ለኛ ቅንጦት ነው ለኛ መጀመሪያ ሞትን ማስቆም እንፈልግም